ሰላም ጤና ይስጥልን ውዴ ቻናላችን ቤተሰቦች እንዴት ናችሁ? ዛሬ በአለማችን ላይ ረጅሙን ሰው እናስተዋውቃችኋለን። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ ሰብስክራይብ አድርጉ፣ ላይክ እና የደውል ምልክቱን መጫን እንዳይረሱ። አብራችሁን ቆዩ። ሱልጣን ኮሰን ረጅሙ ሰው እንደ አውሮፓውያን አቆጣጠር በ2009 ሱልጣን ኮሰን ከ20 አመታት በላይ በጊነስ ወርልድ ሪከርዶች ሲመዘን ከ8 ጫማ በላይ የመጀመሪያው ሰው ሆነ። እንደውም ጊነስ ወርልድ ሪከርድ የሚያውቀው በታሪክ 8 ጫማና ከዚያ በላይ የደረሱ 10 የተረጋገጡ ወይም አስተማማኝ ጉዳዮችን ብቻ ነው። ከቱርክ የመጣው የትርፍ ጊዜ ገበሬው 8 ጫማ 1 ኢንች ቁመት ያለው ሲሆን በአለማችን ረጅሙ ሰው የሚል ማዕረግ ወሰደ። ከሁለት አመታት በኋላ የ26 አመት ወጣት በቱርክ አንካራ በድጋሚ ተለካ። በዚህ ጊዜ እጅግ አስደናቂ የሆነው 8 ጫማ 2.8 ኢንች ደርሷል። የቀሩት ቤተሰቡ፣ ወላጆቹና 4 ወንድምና እህቶቹ ሁሉም አማካይ ቁመት ነው ያላቸው። የሱልጣን ልዩ እድገትና ግዙፍ ቁመት የሚከሰተው ፑቲታሪ ተብሎ በሚታወቀው ሁኔታ ነው። ይህም የእድገት ሆርሞን ከመጠን በላይ የማምረት ምክንያት ነው። የእድገት ሆርሞን በአንጎል ውስጥ ካለው ፒቱታሪ ግራንት ይወጣል። እጢው በእብጠት ከተጎዳ ለምሳሌ በጣም ብዙ ወይም በጣም ትንሽ ሆርሞን ሊለቅ ይችላል። ከመጠን በላይ ማምረት ከሚያስከትላቸው ውጤቶች መካከል ትላልቅ እጆች፣ የአጥንት ውፍረትና የሚያሰቃዩ መገጣጠሚያዎች ናቸው። በትልቅነቱ ምክንያት ሱልጣን ትምህርቱን መጨረስ አልቻለም። ይልቁንም ቤተሰቡን ለመደገፍ በገበሬነት መስራት ጀመረ። ረጅም መሆን ከሚያስገኛቸው ጥቅሞች መካከል እናቱን እንደ ተሰበረ አምፖል መቀየርና መጋረጃዎችን መስቀል በመሳሰሉ ስራዎች መርዳት መቻሉን ከዚህ ቀደም ገልጿል። የቁመቱ ጉዳቶችን በተመለከተ እሱም ቅሬታ ያሰማል። የሚስማሙ ልብሶችን ወይም ጫማዎችን ማግኘት ባለመቻሉና በመደበኛ መጠን መኪና ውስጥ ለመግባት በጣም ከባድ ሆኖ አግኝቶታል። በአስራዎቹ እድሜ ውስጥ እያለ ሱልጣን ወደ ጋላታ ሳራይ የቅርጫት ኳስ ቡድን ተቀላቅሏል። ግን በሚያሳዝን ሁኔታ እሱ ለመጫወት በጣም ረጅም ነበረ። ሆኖም እስከ ዛሬ ድረስ የስፖርቱ ደጋፊ ሆኖ ቀርቷል። ሱልጣን ወደ ጊነስ ወርልድ ሪከርድ ቤተሰብ በገባበት ወቅት ሲናገር፣ በመጽሐፉ ውስጥ እሆናለሁ ብዬ አስቤ አላውቅም ነበር። ስለ ህልሜም አየሁ። ነገር ግን አሁንም በጣም የሚያስደንቅ ነገር ነው ብሏል። በተጨማሪም ሱልጣን ትልልቅ እጆች ነው ያሉት። 11.22 ኢንች ይረዝማሉ። በሴፕቴምበር 2009 ለመጀመሪያ ጊዜ ወደ ለንደን ዩናይትድ ኪንግደም በተጓዘበት ወቅት ሱልጣን አዲሱ ዝናው ህይወቱን እንደሚለውጥና ሚስት እንዲያገኝ እንደሚረዳው ተስፋውን ገልጿል። የሴት ጓደኛ ማግኘት በጣም ከባድ ነው። አብዛኛውን ጊዜ እኔን ይፈሩኛል። አሁን ታዋቂ ስለሆንኩ ብዙ ሴቶችን አገኛለሁ በማለት ህልሙን ገልጿል። ሱልጣን ሌላ ሰው የሚፈልገውን እፈልጋለሁ፣ ሚስት፣ ቤተሰብ፣ ጥሩ ቤት እንዲሁም ተስማሚ የሆኑ አንዳንድ ልብሶችን ለማግኘት እድሉን እፈልጋለሁ። ቀደም ሲል ለእኔ የሚሆን ልብስ አዘጋጅቼ ነበር እና ቢያንስ አንድ ህልም እውን ሆኖልኛል። አሁን በተለይ ለእኔ የተሰራ ጅንስ አለኝ ይላል። በቀጣዮቹ ዓመታት የግዙፉ ህይወት ተለውጧል። ሪከርድ የሰበረ ቁመናውን እድገቱን ለማስቆም የሚረዳ ቀዶ ጥገና ተጠቃሚ እንዲሆን አድርጎታል። በልዩ ሁኔታ የተጣጣሙ ልብሶችና ዓለምን የመዞር እድል አግኝቷል። እንደ አውሮፓውያን አቆጣጠር በነሐሴ 2010 በቨርጂኒያ ዩኤስኤ ዩኒቨርሲቲ በፒቱታሪ ግራንት ላይ በሚያስከትለው እጢ በተደረገ አብዮታዊ የጋማ ቢላ ቀዶ ጥገና የሱልጣንን የእድገት ሆርሞን ማምረት አቁሞ ምንም አይነት ቁመት እንዳያገኝ አግዶታል። ከዚያም በጥቅምት 2013 በመጨረሻ የማግባት ህልሙን አሟልቷል። ሜርቬዲቦ የ9 ዓመት ታናሹ ናት። ቁመቷ ደግሞ 5 ጫማ። በአንድ ጓደኛቸው አማካኝነት ተገናኙ። ሜርቬ በሶሪያ ከሚገኙ ሀሳኪ ቤቷ ወደ ቱርክ ዲዴኮይ መንደራቸው ተጓዘች። ከሁለት ወራት በኋላ ተጋቡ። ጥንዶቹ ከሥነ ሥርዓቱ በኋላ የጊነስ ወርልድ ሪከርድ ተወካይና የሀገር ውስጥ ታዋቂዎችን ጨምሮ ከ1500 በላይ እንግዶች በተገኙበት ሙሉ የሰርግ ድግስ ነበራቸው። ከሰርጉ በኋላ ደስተኛ የሆኑ ጥንዶች ወደፊት ልጆቹን ለማሳደግ ወደሚፈልጉበት መኖሪያ ቤታቸው ተመለሱ። ነገር ግን በ2021 ለመፋታት በቅተዋል። የተፋቱት በቋንቋ ችግር ምክንያት ሲሆን እርሱ ቱርክ ስለሚናገር፣ ሚስቱ ግን አረብኛ ብቻ ስለምትናገር ከሚስቱ ጋር መግባባት እንዳልቻሉ ገልጿል።
የሱልጣን ኮሰንስም አሁን በአለም ዙሪያ በሁሉም ቦታ ይታወቃል እና እሱ በሚያስደንቁመቱ ታዋቂ ሆኗል ሱልጣን እድገቱን ለማስቆም አስፈላጊውን ህክምና ካገኘ በኋላ በተለያዩ የሆሊውድ ፊልሞች ላይ ኮከብ ሆኖ እንዲጫወት ተጋብዟል እንደ አውሮፓውያን አቆጣጠር በ2016 የማይቻለውን በማሳካት የመጀመሪያ የፊልም ሚናውን ተቀብሏል በመጨረሻ ራሴን ወሰንኩ የስክሪኑ ጸሐፊ ማርቲን ሊጎበኝኝ ሲመጣ እዚያ ተነጋገርንና የማይቻለውን ነገር ማሳካት ወደድኩ ሲል ለዴይሊ ሜል ተናግሯል ሱልጣን የጊነስ ወርልድ ሪከርድ ባለቤት ከሆነ በኋላ ባሉት 8 ዓመታት ውስጥ በ2009 የተናገራቸውን ብዙ ህልሞች አሳክቷል ከዚህም በላይ እንደ አድግ ያቆመውን የህይወት አድን ህክምና አግኝቶ እርሻውን ወደ ሆሊውድ ቀይሮታል የዓለማችን ረጅም ሰው ታሪክ በዓለም ዙሪያ ያሉ ሰዎችን ማነሳሳቱን ቀጥሏል